ካድሃኑ ምትኩ መጽሐፍ አው እሱ ጋር ምኛል አው እሱ ጋር ምኛል የተሰኘው ትንሽ ተጠቀማምስና ሙቅ ሲላት እኔ ጀብራሪት ስለምትል የሰፈር ጎረምሶችና ወሪ ህፃናት ከመንገድ ሲያገኙት ትንሽ ራቅ ብለው ጀብራሪት ይሏታል ካልጠጣሽ ምንም አትልም ሙቅ ካላት ግን ቀኝ እጇን ወደ ላይ ሰቅላ መዳፉን ጨብጣ እኔ ጀብራሪት የጉራባቸው ሚስት የዛ ይወንዳ ወንዱ የዛ ምሁር ትላለች አንገቷን ወደ ላይ ያሰገገች አይኗን ፈጠጥ እግሯን ራመድ እንደ ማድረግ እያለች ትከሻዋን ወደ ቀኝና ግራ እየወዘወዘች ትፎክራለች ጀብራሪት የሚሏት ጎረምሳና ውሪ ህፃናት ይዝናናሉ ይፈግጋሉ ሌላው መንገድ ላይ ያላስፎከራት ጀብራሪት ሲላት ስትፎክር ቤቷ ትደርሳለች መጠጥ ካልቀማመሰች ትክዝ ቁጥብ ጭምት ማለት መገለጫዋ ነው ጠይም ገጿ ቀልብ ሰጥቶ ለሚመለከታት እርጅናዋና ሀዘኗ ያላደበዘዘው በወጣትነቷ የነበረውን ቁንጅና ከመናገር አይሰንፍም አታቴ አክስቴ ናት በልጅነቴ እናቴ ስትሞትብኝ ልታሳድገኝ አምጥታኝ እንደሆነ ተነግሮኛል እናቴንም ሆነ አባቴን አላስታውሳቸውም የማውቀው አታትዬንና ጋሽዬን ነው የኔ ስም እድል ቢሆንም አታትዬ እድሌ ትለኛለች አንቺ ባትኖሪልኝ የምትለኝ ስለሚመስለኝ ደስ ይለኛል ጡረታ ከመውጣቷ በፊት ገንዘብ ሚኒስቴር ነበር የምትሰራው የድሮ 12ኛ ክፍል ምሩቅ ናት ኩራባቸው የሚባል ባል ነበራት 6ኛ ክፍል እያለው ሞተብን ስለ ገዳዮቹ እርግጡን የነገረን ነገር የለም በርግጥ ወደ ቤት ሲመጣ እኛ ቤት መታጠፊያ አስፓልት ጋር ገድለው ጣሉት ከትምህርት ቤት እየመጣው ሳለው ግርግር ጩኸት ተቀበለኝ ለማጣራት ሰው ወደ ተሰበሰበበት ስጠጋ አታትዬ የወደቀ የኩራባቸው ሬሳ ላይ የተንከባለለች ትጮኋለች ሁኔታዋ እስከ ዛሬ ድረስ መጥፎ ትውስታዬ ውስጥ ተውሽቋል ከዛ ጊዜ በኋላ ብዙ ደምሳ እያዞረኛል እረበሻለሁ ብዙ ሰው የከበበው ሁካታ ነገር ስመለከት የኔ የሆነ ሰው ጉዳት ደርሶበት ጎርተውት እየተለቀሰ ይመስለኛል ብርክ ይዘኛል ከሰፈሬ ካደግኩባት ከተማ እንኳን ብርቅ ሁካታ የሰው ጋጋታ ክብ ሰርቶ ብመለከት ከመረበሽ ስሜት መላቀቅ አልተቻለኝም ማታ ዱዲ ብሎ ሱቅ ልኮን ራት ስንበላ አጉርሶን አድግሽልኝ እያለ በድገቴ እየፈገገ ምሽትን ጠዋት ጎ ሲቀድ ተነስተን ቁርሳችንን ተቋድሰን የትምህርት ቤት ክፍያ ሰጥቶኝ ግማሽ መንገድ ትከሻዬ ላይ መዳፉን እንተርሶ ጥቂት መንገድ የሸኘኝ የኔ ጋሼ ደም ለብሱና መሬት ላይ ተዘርግቶ የማየው ሰው ነው የሚለውን ነገር በምን መንገድ የልጅ ጭንቅላቴ እንዳመነ ባላውቅም እንጃ ብቻ አፌን ከፍቼ መሬት ላይ ተደፍቼ በደም የጨቀየውን ውሃ ሰማያዊ ሸሚዙ የሚጥኝ ይዤ ተንሰቀሰብ ጋሼ ገዘፍ ያለ መካከለኛ ቁመት የነበረው ጺማም ጸጉሩን የሚያጎፍር አፍሮ ነው በሽራፊ ሰከንድ ያየው ሰው እርጋታውን የጺሙን ያህል መታየት የሚቻልበት ነበር ቤታችን ኮርነር ጋር ያለው መጽሐፍ የተደረደረበት መደርደሪያ ጋር ያለው ጠረጴዛ እና ወንበር ላይ ተቀምጦ ብዙ ጊዜ ያነባል አንዳንዴ ይጽፋል አታትዬ ጋሽዬ ምንድን ነው የሚያጠነው ይማራል እንዴ ስላት ፈገግ ትልና ጋሽዬ እኮ ጸሐፊ ነው ፊት ለፊት ከድርድር መጽሐፍ ጎን የተከማቸውን ጋዜጦች እየጠቆመች እነዛ ጋዜጦች ላይ ይጽፋል ያኛው ሶስተኛ ድርድር ላይ ለብቻቸው የተቀመጡት መጽሐፍት እኮ የእሱ መጽሐፍቶች ናቸው ትነኛለች ያ ሁሉ አራት ናቸው እኮ ሶስት ሶስት ቅጂ ተደርጎ ስለተቀመጠ ነው ግን እኮ አንዱ ራሱ ወፍራም አይደል እንዴ ስስ የተሰሰተ የሚያበረታታ ፈገግታ በጠይም ፊቷ ላይ አርብባ በእርግጥ አዎ ግን መጽሐፍና ማንበብ ይገናኛል እንዴ በደንብ እንጂ ጎበዝ አንባቢ ያልሆነ ጎበዝ ጸሐፊ አይሆንም ምን አብቻውን ሩቅ አያራምድም ቁንጽል ያደርጋል ይል ነበር የኔ ኩራባቸው አይ ዝም ብዬ ያልሽው አልገባኝም አብራሪልኝ ተማጽኖ በሚመስል ሰዓት ይኸውልሽ እድልኝ በምትሰሪው ስራ ታዋቂ ጎበዝ
ዝነኛ ለመሆን ስራው ከመያስፈልገው ትጋት በላይ ካልኖርሽ በስራው ላይ ከተሰማሩት የበለጠ ማማላ አትጭ ስመጥር መሆን አይቻልሽም በርግጥ ያኔ ነገረችኝ ዛሬን ያህል ወነተነቱ ልብ ውስጥ አልሰረጸም ነበር ተመሳሳይ የቃልና የሐሳብ ትርጉም በዘመንና በሁኔታ ጥንካሬውና ትርጉሙ ይለያያል አታቲና ጋሼ የሚዋደዱ የሚከባበሩ እንደነበር ነፍስ ሳውቅ የበለጠ ተገልጦልኛል ጋሼ አታቲዬን እንደ ትልቅ ልጁ ነበር የሚንከባከባት እንደናት ስትሆን ቆይታ ከውጭ ፌስታል ይዞ ሲመጣ ፈንጠዝ እንደማለት አይነት ከተቀመጠችበት አሊያም ከቆመችበት ተስፈንጥራ ፌስታሉን ትቀበላለች እንደዛ ስትሆን ታላቀቴ ነው የምትመስለኝ ከውጭ ሲገባ ወይ ከውጭ ስትገባ ሁሌ ግንባሯን ይስማታል አንዳንዴ ለኔ ያኔ የማይገባኝን ይጻፈውን በወፍራም ጎርናና ድምፁ በጣም ረካ ብሎ ቴፑን ለስላሳ ሙዚቃ ከፍቶበት ያነብላታል እኔ እንደማጠና መጽሐፌ ላይ ተደፍቼ ጆሮዬን ደቅኜ እሰማለሁ አታቲ ስትሰማው ትቆይና ፓ አንተ እኮ ምድር ባትመጣ ታጎድላለህ ትለዋለች አንዳንዴ ደግሞ ሲያነብላት ታጨበጭባለች ወይም ታቅፏለች አንብቦላት ያልተደመመችበትን ቀን አያስታውሰው እጅግ አልፎ አልፎ ጽሑፉን ካነበበላት በኋላ ይሟገታሉ በእርጋታ ይሰማትና ያብራራል ትሰማዋለች ሙግታቸው የጎበዝ አስተማሪና የጎበዝ ተማሪ ወይም ደግሞ የሆነ የሚወደዱ የታናሽና የታላቅ አይነት ነው ይህም የሙግታቸውና የውይይታቸው ይዘት አይገባኝም ነበር ሁኔታቸው ብቻ እንጂ ከእነሱ ጋር መኖር ያስለመደኝ ነገር ቢኖር ረጅም ሰዓት መስማትና ያልገባኝን ነገር ለመረዳት ስል በትህትና መጠየቅ ነው አታትዬ ጋሼ ከሞተብን በኋላ በቀስታ አረቄ ውስጥ መሸገች ትንሽ ቀማምሳ እቤት ትመጣና እድሌ ትለኛለች ወይ አታትዬ በጣም ጎበዝ በጣም ተንከባካቢ በጣም ጀግናና ታታሪ እንዳታገቢሽ ጅንገት ካጣሽው ትዝታውና ጡቱ እረምድሽም እሺ አታትዬ እድሌ አቤት አታትዬ ስታገቢ ትራ ከሰው የተለየ ጉብዝና ያላየው የትም የሚገኝ የትም ያለ ከብዙ ሰው የማይለይ ምርና ግብ ያልታጨቀበት አግቢሽ ብታጭው እንኳን ማንነትሽ አይናድም እሺ ድሌ እሺ እሺ አታትዬ አንድ ዕለት ፀሐይ አዘቅዝቃ ሳለች ንጋት ለምሽት እጅ ለመስጠት በእርጋታ ስትጣደፍ ቤታችን ደረስ ቤታችን በትንሹ ገርበብ እንዳለ ነበር የሚያስገባኝን ያህል በቀስታ ገፍቼ ስገባ አታቲ ሽሮ ከለር እድሜ ጠገብ አጀንዳ እያነበበች በለሆሳ ስታለቅስ ደረስኩባት ቀስ ብላ ፊቷን በሌለሁበት አቅጣጫ ዙራ በሻርፕን በዋን እንደዳበሰች እንቅስቃሴዋ ነግሮኛል እንዳላየ ሆኚ የኔ አታቲ ደህና ነሽ ስላት ደህና ነኝ እድሌ አለችኝ ምንም ስሜቷን የሚያውቅ ሀዘን ውስጥ እንዳልነበረች ለማስመሰል እየሞከረች ማበስ የማንችለውን እንባ ምንጩን የማናደርቀውን ሀዘንን እንዳላዩ ከማየት በቀር የምንጋፈጥበት ምን አቅም አለን በድምፃችን ውስጥ እኔ ያለሁልሽ ከማለት በቀር ምን እናደርጋለን በሌላ ቀን ቤት በሌለችበት ለጠብቄ ስታነበው የነበረውን አጀንዳ በሶስተኛ ረድፍ አካፋይ ከተደረደረው መጽሐፍ ጀርባ ካለው ሁለተኛ ረድፍ ውስጥ ፈልግ ያገኘሁት በሚያምር የጋሼ እጅ ጽሑፍ የተጻፈ ነበር አጀንዳውን እንደ ዘበት ስከፍተው እንዲህ የሚል ጽሑፍ አገኘሁ ምድር ከሰጠችኝ ገጸ በረከት እሷ ዋነኛዋ ነች ምድር ላይ መቆየት ካማረኝ የሚያምረኝ በእሷ ምክንያት ነው የህይወት ተጋድሎዬን ያህል ነው ትርጉም የምትሰጠኝ በዚህ በዝባዥ ስርዓት በዚህ አምባገነን ስርዓት ህዝብ ከቁጥር በቀር ትርጉም በማይሰጠው ይህን በዝባዥ አገዛዝ ታገለው ዘንድ እሷ የምትሰጠኝ ተስፋና ፍቅር ግዙፍ ነው ሶሻሊዝምና ካርል ማርክስ እንደማይነጣጠሉ ሁሉ የኖረን ክብርና ዝና ከሷ ከሚስቴ ጋር ሊነጣጠልና ካለሷ የሚቻል አልነበረም አይኔን አይታ የምትታዘዘኝና የምታዝንልኝ የእኩለ ሌሊት ብርሃን እሷ ናት ጠይም የደስታ መግቢያ በር ናት እሷ ሳትኖረኝ ምንስ ቢኖረኝ ምን ያደርግልኛል ስንት ቀን እሱን ያየ ከእሱ ጋር የቆመ እንደ ሎጥ ሚስት የጨው ሐውልት ይሆናል ተብሎ ታውጆ እንኳን ምን ቢመጣ ካላንተ ሰሆን ከሚሰማኝ አይበልጥም ብላ አብራኝ ነበር ስንቴስ መቀመቅ ሲያወርዱኝ ከእሷ በቀር ማን አብሮኝ ቆመ እሷ የነፍሴ ምግብ ጸዳሌ ናት ምንም ብሆን ምንም ባጣ የማይደንቀኝ
ልበ ደንዳና እንደሆን ካለፍኩበት ጫላማ ይመስክራል እሷ ብቻ ከኔ ጋር ተሆነልኝ እንጂ እሷ ከቀደመችብኝ ያንለት ነው ኩራባቸው መንፈሱ የሚታወቀው እሷ ካለችማ ኩራባቸው ልቡ ላይ ሐሴት እንደተመላለሰ የተሰፈረለትን ዘመን ይጨርሳል እሷ የልቤ ብርሃን ናት ግፍን ቋቋም ዘንድ የተቸረችኝ ጫንቃይ ናት በንጽህና ከውነት ጋር እንድቆም አቋሜ እንዳይሸረሸር መንገዴን አቋሜን በፍቅር ከመንገዴ እንዳልሰናከል በትልቁ አቅም ሆናኛለች በጠላት ባሰናካይ በቀለብተኛ ተከብቤ ሳለው እንዳላፈገፍግ የምታበረታኝ ደስታዬ ፍላጽ ማዙን የዓለማዊ ያህል ነው የምወዳት ይላል ሌላ ገጽ ገለጥኩ I will not cute until I make my dreams come true እንደምን ድምጽ ለመሆን መጥቼ ዝም ላለው በዜጎች መሃል ግጭትን የሚቸረችር አገዛዝ የማንነታችንን ግንብ የሚሸረሽር ትርክት የሚያንሸረሽሩ ቀለብተኞች ባሉበት ግፍ ባራኪ ሞራል አልባሽከር ፈሪ ምራል ባለቅላቂ ለሂቃን በተሰባሰቡበት ምድር ተገኝቼ እስክሞት ዝም አልልም ደግሞስ ላለመሞት አልመጣው ይግደሉኝ እንጂ መቼም እንደማልደለል እኔም ማዕዙም እነሱም ያውቃሉ እኔ ኩራባቸው ዓለሙ አገር እንድታብብ ከማለም በቀር ምንሽ አልባ ትርክት ከማጋለጥ በቀር አንድም ስወር ህልምና ግብ ኖሮኝ እንደማያውቅ የልቤን እውነት የምታውቀው ማዕዚና ያው አምላኬ ምስክር ነው እንጂማ ስንቴ በስልጣን ሊደልሉኝ ተከውኝል እንጂማ በጉቦ ሊጥሉኝ ሳላሴሩ እኔ ኩራባቸው ሳንቲም ግድ የሚሰጠኝ መስሏቸው የሚታገሉትን ኩራባቸው ነው ያውቁትም እኮ ሌላ ገጽ ገለጥኩ አንቺ ግዙፍ ህልሜን የምታኪ አይበገሬው ልቤን የበገርሽ ኮስታራ ግንባሬን ገብረሽ ለፈገግታ የራቀውን ፊቴን የምታፈኪ ሚስቴ ሆይ የህይወት ዘመን ንዑዴ ነሽ በትንሽ ቀልድ በትንሽ ጨዋታ የምትደሰችልኝ በወደኩበት በታመምኩበት በታሰርኩበት ሰው ሁሉ ፈርቶ ከኔ ሲርቅ ከኔ ጋር ላለመታየት ሲደበቀኝ በኩራት ፈቅደሽ መርጠሽ ከኔ ጋር የሆንሽ የኔ ማዚ ህልሜን ልቤ ውስጥ ካስቀመጠው በረከት እኩል በአንቺም ተባርኬያለሁ በአንቺ ምክንያት የምድር ቆይታዬ ከልሜ ያላስበለጥኩት የኔን ያህል መርህን ስለምትወጅልኝ መስሎኝ ጽሑፎቹ እንኳን ለጉዳዩ ባለቤት ለማንም መንገደኛ ትርጉም ይሰጣሉ አጀንዳውን ከተቀመጠበት አመልኩት ጋሼ ታዋቂ ተጽዕኖ ፈጣሪ መንግስት እንቅስቃሴውን የሚያጠናው መንግስትም ሆነ መንግስት የሚቃወሙ አካላት በዛቻና በንዋይ ሊደልሉት እንደሚሞክሩ በርካታ ጸሐፊያን በማስረጃ ከትበው አንብቤያለሁ እንዲህ እየወደዳት እንዲህ እየተመካባት እንዲህ እየተንሰፈሰፈላት ሲቀጭባት ሜዳ ላይ ሲሞትባት የገዳዩን ማንነት ከመላምት በቀር ገላጭ ሲጠፋ አረቄ ውስጥ ባትደበቅ ከማዘን ውጪ ማጠንከሪያ አቅምና ሞራል ከየት በኩል ይወለዳል? ብዙ ጋዜጠኞች ታዋቂ ሰዎች ስለ ኩራባቸው ዓለሙ ቃለ መጠይቅ እንድትሰጥ ይለምኗታል። አንድም ቀን ግን እሺ ብላ አታውቅም። አንድ ዕለት ስለ ሌላ የባጤ ቆጡን እያወራው ሳለ እኔ ምልሽ አታቲ ለምንድን ነው ግን ስለ ጋሼ ምስክርነት እውነትና የህይወት ዘመን እንቅስቃሴው የማትናገሪው? ካንቺ በቀር ስለሱ ሊያወራ የሚችል ማን ይኖራል? አልኳት አታቲ አይኗን ቡዘዝ አድርጋ ጠረጴዛው ላይ ከተቀመጠው ትልቅ ጉርድ ፎቶ ላይ በትካዜ ተክላ ይኸውልሽ እድለኝ ኩራባቸው ምስክርነት አያሻውም አያስፈልገውም የራሱን ሀውልት ገንብቶ ነው ያለፈው ስለ እሱ ከስራዎቹ በላይ መናገር የሚቻለው አንድም የለም ስራዎቹን መመርመርና ስራዎቹን መሞገት ይችላሉ ህልሙን ጽፎ አቋሙን ተንትኖ ታግሎ የተሰዋ ሕያው ነው ከጻፈ ውጪ የምናገረው ማለት ፈልጎ ያላለው አንድም እውነት የለውም ከኔ ጋር ያሳለፈውን በየሜዳው በየስፍራው ለማንም አላወራም ይነፍስበታል ይቀልብኛል ቀስ እያልኩ እየተረኩ እያዋዛው እያስታወስኩ ራሴ ጋር የማስቀምጠው የህይወት ዶሴ ነው አታቲ ትንሽ ስትቀመምስ ጀግና እንዳላገባ የምትመክረኝ ምክሯን አረሳም ከብሌልኝ ጋር ተፋቀርን ብሌልኝ እውነት ከስሜትም ከፍቅርም ይበልጣል የሚል የዘመኑ የማይናወጥ ጀግና ነው አታቲ ሙቅ ባላት ቁጥር ጀግና እንዳትወጂ ብትለኝ ልቤ ግን ጀግና ባለራእይ ትጉ እያየ ስላደገ ጀግና ከመፍቀር የታደገው የለም ቢልልኝ ኩራባቸው ዓለሙ አሳዳጊ አባቴ እንደሆነ ሲያውቅ የተሰማው ሐሴት ልዩ ነበር የሰው ማንነት እውነት የተወሸቀው እያየ ባደገው የተበጃጀ ፍጡር ነው ስለሚል የደስታው ምክንያት አልጠፋኝም ቢልልኝን አንድ አርብ ዕለት አመሻሽ ላይ ከአታቲ ጋር አስተዋወቅኳቸው በጋራ እየተጫወትን ሳለ ጨዋታችን ሀገር ትግል እውነት ታሪክ ሆነ አታቲ የቢልልኝ ሀተታ ምቾት የሰጣት አልመሰለኝም ስትሰማው ቆየችና
ተቆርቋሪነትና አቋም ዋጋ እንደሚያስከፍለ ታውቃለህ አይደል? አለችው በፍጹምነትነት ስሜት በስስት ያያየችው ቢልልኝ ትንሽ ስንካለ በኋላ እኔ እንደምጠራት አታቲ አላት። ፊቷ ሀዘን እንደተላበሰ በቀጠለልኝ አይነት አየችው። ለሚያምኑበት ጉዳይ ዋጋ መክፈል ክብር አይደለምን? አላት ትክዝ ብላ። እኔንም እሱንም አፈራርቃ ካየችን በኋላ አቅም አልባነት ፊት እያሳየችን መርዶ እንደሰማ ሰው በእንባ ታጅባ አይ አይ መረገሜ